Python ክፍል 22 trying to accept እንጀምር። እሺ እንደምታያችሁ VS ኮድ ከፍቼ try accept የሚባል ፓይተን ፋይል ሰርቻለሁ። እዚህ ጋር age የሚባል ኢንፑት ዲክሌር አድርጌያለሁና ፕሪንት አድርጌያለሁ። አሁን ኖርማሊ ኢንተርሬት ይላል 50 ላይክ 12 እናስገባና 12 ያመጣል ፕሪንት ስላለን ማለት ነው። አሁን ግን try and accept የሚባል ነገር አለ። ያ ደግሞ ኤረር ሲኖር ካች ያደርግልናል። ስለዚህ ለምሳሌ እኛ ማስገባት ያለብን ኢንቲጀር ነው ቁጥር ማለት ነው። አሁን ግን ኢንተሪየር ኤጅ ብዬ ሃይ ብል ኤረር ያመጣል በጣም ብዙ ነው። እና ሌላ ጊዜ ደግሞ ብዙ ኮድ ጽፉ የቱ ጋር እንደሆነ ኤረሩ እንዴት ሶልቭ እንደምታደርጉት ትንሽ ሊከብዳችሁ ይችላል። ስለዚህ በዚህ ቦታ ነውና try accept የሚመጣው። ምን ማድረግ እንችላለን? ኮዳችንን try ውስጥ መክተት እንችላለን። try ካለን ደግሞ የግዴታ acceptም ማለት አለብን ማለት ነው። ከዛ እዚህ ጋር print invalid ይበል። ምንድነው? ይሄንን ኮድ try አድርገው ግን ኤረር ከመጣ ወይንም የተባለው ነገር ካላረገ ይሄኛውንን ስቴትመንት accept ጋር ገባና የተጻፈውን ኮድ ራን አድርገው ማለት ነው። አሁን ደግሞ ቁጥር ባስገባ ምንም አይልም። ግን ሃይ ብል ወይም string ባስገባ ደግሞ ያሁላ ኤረር ነበር አቀድ። አሁን ግን invalid ብቻ ነው ያለው። ምክንያቱም try ሲያደርግ ኤረር አገኘ። ያ ኤረር ደግሞ ስለመጣ accept ስላለን ወደ accept ትሮ አደረገውና accept ውስጥ የተጻፈው ኮድ ምንድነው? invalid ነው። ስለዚህ ምን አደረገ? invalidን ፕሪንት አደረገልን ማለት ነው። አሁን ደግሞ ብዙ አይነት ኤረሮች አሉ። ለምሳሌ ይሄ ደግሞ የቫልዩ ኤረር ነው። የተፈለገውን ቫልዩ አላስገባንም። ኢንት አስገባ ተብሎ string አስገባ ማለት ነው። ሌላ ደግሞ ዜሮ ዲቪዥን ኤረር አለ። አንድን ቁጥር በዜሮ ስናካፍል ማለት ነው። ለምሳሌ ቫልዩ የሚባል ቫሪያብል እንስራና 5ን በዜሮ እናካፍለው። ራን ስናደርግ ትራዩ ጋር አልገባም፣ ኤክሴፕቱ ጋር አልገባም። ዜሮ ዲቪዥን ኤረር ብሎ ኤረር ሰጥቶናል። ያ ምክንያቱም ከትራይ እና ኤክሴፕት በፊት ስለጻፍ ነው። መጀመሪያ ራን የሚደረገው ኮድ ይሄ ነው። ይሄ ደግሞ ኤረር ስላለ በዛ ጊዜ ኮዱ ይቆማል። ምን ማድረግ እንችላለን? እንደዚህ ሲፈጠር ሁሉም ነገርን ኤረር ይኖራል ብላችሁ የምታስቡትን ኮድ ትራይ ውስጥ እናስገባለን ማለት ነው። አሁን ራን ስናደርግ ደግሞ ኢንቫሊድ ነው የሚለው። ይሄኛው ኢንቫሊድ ኢንፑት ልበለው። አሁን ደግሞ ኢንቫሊድ ኢንፑት ነው የሚለው። ኤጁንም እንኳን እናስገባ አልፈቀደልንም። ምክንያቱም መጀመሪያ ያለው ምንድነው? በዜሮ ሲካፈል ኤረር ስላለ ቀጥታ ወደ ኢንቫሊድ ኢንፑት ይገባል። አሁን ደግሞ ኤክሴፕት ስንጠቀም የኤረሩን አይነትን ማምጣት እንችላለን። ለምሳሌ ሁለት ኤረር ነው የሚኖረን። ይሄኛው ደግሞ የዜሮ ዲቪዥን ኤረር፣ ይሄ ደግሞ የቫልዩ ኤረር string ካስገባ ማለት ነው። ስለዚህ ለመለየት ኤክሴፕት ዜሮ ዲቪዥን ኤረር የሚባል ነገር አለ። እዚህ ጋር ምን ማድረግ እንችላለን? ካንት ዲቫይድ ባይ ዜሮ እንላለን። ሌላም ኤክሴፕት ማድረግ እንችላለን። ለምሳሌ ቫልዩ ኤረር ብለን ፕሪንት ኢንቫሊድ ኢንፑት። አሁን እንዲሰራ ቫልዩን የሚለውን ከኤጅ በኋላ ላስገባው። backspace run እናርግ። አሁን ኢንተሪየር ኤጅ ሃይ ኢንቫሊድ ኢንፑት ይላል። አሁን ግን የምር ቁጥር ብናስገባ ካንት ዲቫይድ ባይ ዜሮ። ይሄ ትክክል ነው፣ ኤረር የለም። ምን አደረገ? ወደ ሁለተኛው ኮድ ላይ ገባ። ከዛ በኋላ ሁለተኛው ኮድ ላይ ያለው ደግሞ ኤረር ነው ወይንም ዜሮ ዲቪዥን ኤረር ስለሆነ ቀጥታ ወደ ዜሮ ዲቪዥን ኤረር ገባ። እሺ አሁን ደግሞ ብዙ ጊዜ አናውቅም ኤረሩ። ዜሮ ዲቪዥን ሊሆን ይችላል፣ ቫልዩ ኤረር ሊሆን ይችላል፣ ታይፕ ኤረር ሊሆን ይችላል። በጣም ብዙ አይነት ኤረሮች አሉ እና የግዴታ ሁሉንም ኤክሴፕት ቫልዩ ኤረር፣ ኤክሴፕት ዜሮ ዲቪዥን ኤረር፣ ኤክሴፕት ታይፕ ኤረር ብለን መጻፍ አንችልም። ስለዚህ ምን ማድረግ እንችላለን? ኤክሴፕት ኤክሴፕሽን ማለት ሁሉንም ኤረሮች ማለት ነው። ያንን ኤክሴፕሽን አዝ ያንንን ኤረር አዝ ኢ ላይ ስቶር እናደርገዋለን። ስለዚህ እዚህ ላይ የሚባል ቫሪያብል ይፈጠርና ኤክሴፕሽኑን ይወስዷል ማለት ነው። አሁን ምን ማድረግ እንችላለን? እዚህ ጋር ኢን ነው ፕሪንት የምናደርገው። ኢንተሪየር ኤጅ ሃይ አሁን ምንድነው ያለው
invalid literal for int with base 10 ይሄ ምንድነው with እኛ የምንፈልገው int ነው base 10 int ነው እኛ ግን ያስገባነው string ነው ስለዚህ ቀለል አድርጎ በደንብ በምንረዳው መንገድ ኤረሩን ፕሪንት አድርጎልናል ማለት ነው ስለዚህ አሁን ኢንተርሬጅ የሚለውን ደግሞ የተሳሳተ ነገር እናስገባ ማለት ትክክል ነገር እናስገባ ለምሳሌ 5 አሁን ደግሞ division by 0 ብሎ ምክንያቱም ይሄ ኤረር ስለሌለው ወደዚህ ገባ ይሄ ደግሞ ምን አለው ኤረር አለው በዛ ምክንያት division by 0 ብሎ ኤረር ሰጥቶናል ስለዚህ try and accept ኤረር ካች ምናደርግበት መንገዶች ናቸው አሁን ይሄ ቪዲዮ ተጠናቋል ስላያችሁኝ በጣም አመሰግናለሁ ላይክ ሼር ሰብስክራይብ እና ጥያቄ ካላችሁ ኮሜንት አድርጉ በሰላም ዋሉ